ቤተሰቦቻችን እንዴት ናችሁ? ዛሬ እንግዲህ በአይነቱ ለየት ያለና አዲስ ፕሮግራም ይዤላችሁ መጥቻለሁ። እንግዲህ ፕሮግራማችን ቅዳሜ ገበያ ይሰኛል። ቅዳሜ ገበያ ላይ የተለያዩ ቦታዎች ላይ እየተዟዟርን እናያለን ማለት ነው። ዛሬ ያለነው በመሃል ሾላ ገበያ ላይ ነው። ሾላ ገበያ ላይ ምን ምን ነገሮች ይሸጣሉ የሚሉትን ነገሮች እያንዳንዱ ቦታ እየሄድን ስለ ዋጋው የት ቦታ ላይ ምን አለ የሚለውን እየተዟዟርን እንቃኛለን ማለት ነው። ፕሮግራሙን ይዤላችሁ የቀረብኩት እኔ ሊያ ግርማ ነኝ። አብራችሁን ቆዩ። አሁን ደግሞ ጎመንና ቆስጣ ወደሚሸጥበት ቦታ አለን ማለት ነው። እማዬ እንዴት ነው? ሰላም ነው አለን። ጎመን ገበያ ምን ይመስላል? እንግዲህ ዛሬ ጎመን ቆንጆ ነው። ሸበላ ጎመን አየሽው? አዎ። ስንት ነው ቆስጣ? ስንት ነው ቆስጣ? 10 10 ጎመንስ? እማዬ ይሄኛው ጎመን እና ይሄኛው ጎመን ምንድነው ልዩነቱ? ይሄ ስጋ ጎመን። ይሄ ስጋ ጎመን? ይሄ ስጋ ጎመን። እሺ ይሄኛውስ? ይሄ ኖርማል ጎመን። ኖርማል ጎመን። የስጋ ጎመን ማለት በጎመን በስጋ የሚሰራበት ነው ወይስ? ጎመን በስጋ ብቻ ነው የሚሰራበት። ሰላጣ ስንት ነው? ሰላጣ 20 ብር 2። የ20 ብር 2። አልተወደደም? አረ ተወዷል። ይሁንማ እየ እና ገበያ እንዴት ነው? ገበያ ቆንጆ ነው እርሶ ጋር? እሺ እኔ እና ቆስጣ እስኪ ስጡኝ። ቆስጣ ስጡኝ። የአስር የአስር ብር ስጡኝ። 2 የአትክልት ዋጋ ስንት እንደሆኑ እንጠይቃለን። ማማዬ እንዴት ዋልሽ? ሰላም ነው። ሽንኩርት ስንት ሆነች? ሽንኩርት ስንት ነው? እስከ 30 ልዩነቱ ምንድን ነው? ወይስ የ28 ልዩነት አለው ማለት ነው? ሽንኩርቱ የአበሻ ሽንኩርት ሳየሁኝ ስንት ነው? የአበሻ ሽንኩርት 60 ብር ተወዷል። ግን እሱ ትንሽ ጀምሯል። ሰሞኑን የጨመረው እንዴት ነው ግን ገበያው? አሁን እየጨመረ ነው ወይስ እንዴት ነው ያለው ገበያው? ሾላ ላይ እየጨመረ ነው? ትንሽ ከበድ ብሏል አሁን ላይ። እሺ እናት በጣም እናመሰግናለን። እንግዲህ መልካም ቀን ይሁንልሽ። እሺ አመሰግናለሁ። ሰላም ሁኚ። ጨርሰን መተናል። አሁን ደግሞ እጣንና ቡና ወደሚሸጥበት ቦታ ላይ ያለ ነው ማለት ነው። ሾላ ስትገቡ በፊት ለፊት በኩል ቀድሞ የሚታያችሁ የእጣንና የቡና ገበያ ነው ማለት ነው። ወንድሜ እንዴት ነህ? ሰላም ነው። የተለያየ እጣን ነው ያለው? አዎ የተለያየ ነው። አዎ የምን ይሄ የምን እጣን ነው የሚባለው? የሱዳን እጣን ነው። የሱዳን እጣን። እነዚህስ? እሱ የሱዳን ነው። ከራራችሁ ነው የሚለያዩ ሽታቸው። ለምን ተለያየ ከለሩ? ከራራችሁ የተለያየ ሽታ እንዲመጣ በተለያየ ቅመም የተቀመመ። ስለዚህ የተለያየ ሽታ ነው ያላቸው ማለት ነው? የተለያየ ሽታ ነው ያላቸው። ይሄኛው የምን እጣን ነው? የግሪክ ሉባንጃ ነው። የግሪክ ሉባንጃ። የግሪክ ሉባንጃ። ይሄ የቤተክርስቲያን እጣን እንደሚባለው ነው ወይስ ሌላ አይነት ነው? ሌላ አይነት ነው። የቤተክርስቲያን የሚባለው ይሄኛው ነው። ይሄኛው ነው። ይሄ የግሪክ ነው የሚባለው? የግሪክ ሉባንጃ። እሺ ይሄኛውስ? ይሄ ደግሞ የአስመራ እጣን ነው የሚባለው። የአስመራ እጣን። ከአስመራ ነው የሚመጣው? ደስ ይላል። ይሄኛውስ? ይሄን ተመሳሳይ ነው። ያው አንድ ሀገራችን ይለያያል። ይሄ እንትን ነው የሀረር አደን ሉባንጃ ነው የሚባለው። ሉባንጃ እኔ አደን ነው። አደን የዚህ ተቃራኒ ነው። በደቃቁ ሉባንጃ የሚባለው ይሄ ነው። ይሄ ሉባንጃ ነው። ከዚህ ተተረካክሶ ነው ማለት ነው ወደ ትናንሽ እጣን ሲመጣ? አዎ ታሽጉ ነው የሚመጣው። እዚህ ስመጣ ሽጉን ፈተን ፈራክስን ምናምን እዚህ ጋር ዱቄት አድርገህ ያው ዱቄት የሚፈልገው ዱቄት አንኳር የሚፈልገው አንኳር ያው በተለያየ ነገር ነው። ይችኛዋ ስሟ ምንድን ነው? ታምራለች። ደግሞ ብሁር ነው የምትባለው። የተቀመመች ብሁር ብሁር? አዎ ብሁር እጣን ነው የተቀመ ከሁሉም የተቀመመች። ስለዚህ የሁሉም ድብልቅ ነው ማለት ነው? አዎ ከሁሉም ድብልቅ ይቻላል፣ ግን የተለያየ ሰው ስለሚፈልግ እኛ ለብቻ ለብቻ አስቀምጠን መሸጦ ማለት ነው። ቅልቅል ካሉ ያው ከቅልቅል ነው የሚፈልግ። የትኛው እጣን ነው ግን አንተ እንደ ቆንጆ እጣን? ይሄ ነው በቃ ቆንጆ እጣን። ለቤትሽ ይሆናል የምትለኝ እጣን? ለቤት ስራ ምን ከሁሉም አንድ ላይ ሲቀላቀል አንድ ሽታ አሪፍ ሽታ ስለሚወጣው ከሁሉም ሊቀላቀል አሪፍ ነው። ቆንጆ ሽታ ይኖራል ማለት ነው። በጣም ጥሩ። እሺ እስኪ አሁን ደግሞ እስኪ ቡናህን ደግሞ እንይልህ። ቡና የምን ብዙ አይነት ቡና አለ። ይለያያል ማለት ነው ሁሉ? ሁሉም የተለያየ ነው ያለ እዚህ ጋር። አገራችሁም ሁለት አንድ ይሆን ይችላል፣ ግን ዝቅተኛ ከፍተኛ ማለት
የምን የምን ሀገር ቡና አለ? እዚህ ጋር የጅማ ቡና አለ፣ ይርጋ ጨፌ አለ፣ ያራራ አለ። የትኛው ነው የይርጋ ጨፌ የሚባለው? ይርጋ ጨፌ አሁን ይሄ ዝቅተኛ ነው። ዝቅተኛው ከፍተኛ ደግሞ ያችኛዋ። ይችኛዋ ምኑ ነው የሚለያየው? እሷ የታጠበች ትላይ እና ያልታጠበች ና እሷ ሊታጠበች ይሄኛው ነጻ ይላል። ትንሽ ነጻ ይላል። እሺ፣ ሌላስ የምን የምን ቡና አለ ከይርጋ ጨፌ ሌላ? ሌላ የስዳማ ማለት የሱሪ ስዳማ ማለት የስዳማ ሁን አለ። እሱ ጋር የታጠበ ይኛዋል። ይሄ የታጠበው ያልታጠበው? ያልታጠበ ደግሞ አለ። ደስ ይላል በጣም ግን። ቆንጆ ቡና የሚባለው የትኛው ነው? አንደኛ ደረጃ ቡና የሚባለው? አንደኛ ደረጃ ቡና የሀረር ነው። ሀረር እና ይርጋ ጨፌ የትኛው ነው? የሀረር የሀረር ሁን አለ መጨረሻ ላይ ያለ ይሄኛው። ስለዚህ ከሁሉም ቡናዎች ቆንጆ ቡና የሚባለው ይሄ ነው ማለት ነው። ዋጋው ትንሽ ወደድ ይላል ከሌሎቹ? ዋጋ ያው እንደ ቡናው ነው። እንደ ቡና ይለያያል? እንደ ቡና ጥራት። ደስ ይላል በጣም። ሌላስ ቅመማ ቅመሞች ነው የምትይዘው? ቅመማ ቅመሞች ብዙም አይደለም፣ ሻይ ቅመም ብቻ ነው። ሻይ ቅመሞችም ትይዛለህ? ሻይ ቅመም። በጣም ደስ ይላል። እንግዲህ ተመልካቾቻችን የቡና ገበያ ላይ እና የእጣን ገበያ ላይ ያለውን ነገር ሾላ ገበያ ላይ አይተናል ማለት ነው። ወንድሜ በጣም አመሰግናለሁ። መልካም ቀን ይሁንልህ። የሚታወቀው በተለያዩ በበርበሬዎችና በቅመማ ቅመሞች ነው የሚታወቀው። አሁን ደግሞ አንድ የበርበሬ ነጋዴ ደንበኛ አለችኝ፣ ወደ እሷ እንሄዳለን። ደንበኛዬ እንዴት ነሽ ታዲያ? አለልሽ ሁሉ ሰላም ነኝ ጋር። አዎ በርበሬ ያስፈልገ? ስንት ነው አሁን በርበሬ ዋጋው? ጥሩ ይሄ የምን በርበሬ ነው የሚባለው? ጸደሌ ቆንጆ በርበሬ ነው። ሲፈጭ ደግሞ ከለር አለው፣ ያምራል ያምራል። ይሄ ጸደሌ የሚባለው ይሄኛውስ የምን በርበሬ ነው የሚባለው? ጸደሌ ሆኖ ደረጃው አነስተኛ ማለት ነው። 260 260 ልዩነቱ ምንድነው ማለት ነው? ይባላል ዱቤ ጠፍቷል። እሱ በጣም ውድ ነው ግን ጠፍቷል። አሁን ጠፍቷል። አሁን ወቅቱ ስላልሆነ የለ። አሁን ደረጃ አለው። ይሄ ነው ደረጃ አለው የሚባለው። እሺ፣ ይሄ ምንድነው? ቀይ ሲፈጭ ቀይ ነው የሚሆነው። የሚያምረው ከለር አለው በጣም። ማቃጠል ስለይ እንዴት ነው? ይሄኛው ያቃጠለው በርበሬ እንደውም ቢያቃጥል ጥሩ ነበር። ያኛውስ የነጭ ነው የሚሆነው? ያነስተኛ ነው። አዎ ውስጡ ነጭም አለው እርጥበትም አለው። 260 ብር ነው የሚሸጠው። 260 ብር ግን አያምርም ውስጡ። የማረቆ በርበሬ የሚባል የለም አንቺ ጋር? አሁን የለም። ኧረ ማረቆ ገበያ ላይ ራሱ የለም፣ ጠፍቷል በእውነት። ማረቆ በርበሬ ሲባል ነው የምሰማው። አይ ማረቆ የለም፣ ድሮ ነው ማረቆ የነበረው፣ ጠፍቷል አሁን ላይ የለም። አዎ እሺ። በርበሬ ነው ያለው። ጸደሌ ደግሞ ዱቤ ነው። ዱቤው ደግሞ አሁን ላይ የለም እንጂ እሱ ውድ ነው። በነገራችን ላይ ከ300 ብር በላይ ነው ብናገኘውም ራሱ። ኧረ እባክሽ ውድ ነው። ግን አሁን ላይ ቆንጆ በርበሬ የምትይው ደንበኞች የሚያስፈልጋቸው ግዴታ ከሆነ እንፈልግላቸዋለን እንጂ ይሄን ቆንጆ ነው። አሁን ግን አንደኛ በርበሬ የምትይው አንቺ ይሄኛው ነው? አሁን ያለኝ ይሄ ነው። አንደኛው በርበሬ ቆንጆ ይሄ ነው። እስኪ ለቤቴ ላስፈጭ ብል፣ እስኪ ምን ምንድን ነው ማድረግ ያለብኝ? ምን ምን ቅመም መጨመር አለብኝ? በርበሬ ነው የምትፈልጊው መጀመሪያ ማለት ነው። በአምስት ኪሎ ብሞክር? በአምስት ኪሎ በርበሬ ከሆነ ኮረሪማ ስለረከሰ ግማሽን ብትጨምሪበት ቆንጆ ነው። ኮረሪማም ትይጃለሽ? ያጣፍጠዋል። ጥቁር አዝሙድ የሩብ ግማሽ፣ ነጭ አዝሙድ የሩብ ግማሽ፣ ቀቀ ነጭ ሽንኩርት አለ፣ ቀይ ሽንኩርት አለ። እሱ ጋር ይጨመርና ይፈጫል በደረቅ ነው። ይደለስ ካልሽ ደግሞ ነጭ ሽንኩርት አለ፣ ቀይ ሽንኩርት አለ፣ ዝንጅብል ይደረግና ይደለዝልሻል። መደለዝ ማለት እንዴት ነው? ልዩነቱ ምንድን ነው? ሲፈጭና ሲደለዝ? ሲደለዝ ጣዕም እንደ ድሮ እናቶቻችን ማለት ነው። ግን አሁን በዛ ላይ ቢፈጭ በጣም ቆንጆ ነው፣ ይጣፍጣል። ቆንጆ የምትይው ግን አንቺ የትኛው ነው? ሲደለዝ ነው ወይስ ሲፈጭ ነው? ይደለዝ ምንም ችግር የለውም። ግን ብዙ ሰዎች የተደለዘ የሚፈልጉ አሉ፣ አይፈልጉም አሉ። ግን የበለጠ እንደዚሁ ሲፈጭ ከለር አለ። ስለዚህ 5 ኪሎ በርበሬ የማስፈጨ ስፈልግ ምን ምንድን ነው የምጠቀመው ማለት ነው? ኮረሪማ ምን ያህል? ሩብም ካልሽ ሩብ ይበቃሻል። ይሄ ሩብ ይበቃኛል። ሙድ ሩብ ግማሽ። እሺ፣ ነጭ አዝሙድ ሩብ ግማሽ፣ በሶ ብላይ ሩብ ግማሽ፣ ከዛ ነጭ ሽንኩርትና ቀይ ሽንኩርት ሩብ ሩብ ታረጊና ጨው ሩብ ታረጊያለሽ፣ ይበቃዋል። ተፈጭቶ የደረቀው ነው የሚገባበት ነጭ ሽንኩርቱ። አዎ። ጥራጥሬስ? ጥራጥሬ ሽሮ አለ። አሃ። የጾም አለ፣
ሱፍ ሱፍ ስንት ነው? እንደውም አሁን ጾም ወቅት ላይ ስለሆነ ሰው ጾም ገበያው ሱፍ ፍትፍት ይበላል። አዎ አሁን ላይ ውድ ነው ሱፍ። አረ ሱፍ ተወዷል። ግን ገበያ አለ እንዴት ነው ሱፍ ላይ? ብዙም ገበያ የለም። አረ ነጋዴ ተስፋ ይቆርጥ። ሩብም ግማሽ ይሸጣል። እውነት ነው እውነት ነው። ሽሮስ እነዚህ የምንና ምንድን ናቸው የሚባለው? አተር ሽሮ 65 ብር ነው። አተር የትኛው ነው? ይሄ ነው አተር። ይሄ ሽምብራ። ስለዚህ እኛ የትኛውን ሽሮ ነው እየበላን ያለ ነው ማለት ነው? ከስኳር ነጻ የሚሆነው ይሄ ነው፣ ሽምብራ ማለት ነው። እንዴ እንዴት ከስኳር ነጻ ማለት? ማለት ስኳር ያለባቸው ሰዎች አተር አይበሉም። መሪት ምናምን ያለበት ሰው ይሄንን አይበላም። ስለዚህ ይሄን ነው የሚበላው ማለት ነው። ይሄ የምን ሽሮ ነው ያልሽ? አተር አይበላም። አተር አይበላም። የአተር ሽሮ ሽምብራ ሽሮ ነው የሚበላው። በጣም አስፈላጊ ነው፣ ጣዕምም አለ፣ ይጣፍጣል። ስለዚህ በየቦታው ገበያ ላይ የምናየው በየምግብ ቤቱ የምንበላው ይሄ ነው ማለት ነው። አተር ይሄ ሽምብራ ነው። እሺ እኔ እና ይሄኛውስ ምንድን ነው? አጃ። ይሄ ገንፎ የሚሰራበት አጃ? ገንፎ ሳይሆን አጥሚት። አጥሚት ለገንፎ የሚደባለቃል። አሀ ግን ለአጥሚት ነው የበለጠ አጥሚት። ይሄ ለአጥሚት ስንት ነው? እነዚህስ አጃ ርካሽ ነው። አረ አጃ ርካሽ ነው። አሁን ላይ ርካሽ ነው። ይችኛዋስ በፌስታ ላይ ልጅ አባጮማ ይባላል። አባጮማ ነው ለፍትፍት። የምን ፍትፍት? ይቀቀልና ልክ እንዳለ ይቀቀልና ከዛ ተቁላልቶ ይጨመራል። ሲቀቀል ምን ምን ነገር ይገባበታል? ምን ምን ይፈልጋል? ማታ ይዘፈዘፋል። እሺ ጠዋት ይቀቀልና የተቀቀለው ላይ ነጭ ሽንኩርትሽን፣ ቀይ ሽንኩርትሽን፣ ዘይትሽን ጨምሪና ከዛ ተቁላልቶ ከዛ ፋከልሰሽ እንጀራውን ትፈተፍቻለሽ። አረ ምን ምን ይላል? ቆንጆ ቴስት አለው። ማን ቀን ሰርቻ በላሻለሁ። እጅ አስቆራጥማት ቃል ገብተሻል። እኔ እመጣለሁ። ሽኒና በጣም አመሰግናለሁ። እሺ መልካም ላንቺ፣ መልካም ቀን ይሁንልሽ፣ መልካም የገበያ ጊዜ። ሽኒና ቅዳሜ ገበያ ተመልካቾቻችን፣ እንግዲህ ዛሬ በሾው ላይ ነበረን ቆይታ ይሄን ይመስላል። እንዳያችሁት ነው የተለያዩ ነገሮችን ጠይቀናል፣ አውቀናል። ግን በዚያ አያበቃም። በቀጣይ ቀን ደግሞ እዚሁ ሾው ላይ ስንመጣ ዛሬ ያላየናቸውን ቀጣይ ደግሞ የተለያዩ ነገሮችን እናያለን ማለት ነው። በቀጣይ ቅዳሜ ደግሞ እንድንሄድላችሁ የምትፈልጉት ቦታ ካለ የት ቦታ እንደምንሄድላችሁ ኮመንት ሴክሽን ላይ አስቀምጡልን። የተለያየ ቦታ እንጎበኛለን ማለት ነው። አዲስ አበባን ብቻ አይደለም መላ ኢትዮጵያን እንዞራለን። መልካም ሳምንት ይሁንላችሁ። መልካም ጊዜ። የሳምንት ሰው ይበለን።